በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ የምህረት መዝገብ የርህራሄ ምንጭ አንተ ነህ። የሰው ልጅ ካለመኖር ወደ መኖር ያመጣ በስጋችንና በነፍሳችን ያለውን ሕመም የምታውቅ የታመሙትን የምትፈውስ ያዘኑትን የምታጽናና የቆሰሉትን የምትጠግን ታማኝ እረኛ አንተ ነህ። አቤቱ ዛሬ በፊትህ ቆሜያለሁ። ልቤ በድብቅ ትዝታዎች የቆሰለ ነፍሴን ባለፈው ዘመን በደረሰባት መከራ የታወከች ናት። በልጅነቴ ዘመን ገና ፍሬ ሳልቆጥር ክፉንና ደጉን ሳለ የደረሰብኝ ያ መጥፎ ትዝታ እንደ ሰንሰለት አስሮ ይዞኛል። ያኔ መከላከል በማልችልበት ድምፄን ማሰማት በማልችልበት በዚያ ለጋ ዕድሜ የደረሰብኝ በደል ዛሬም ድረስ እንደ ሾህ በልቤ ውስጥ እየተመላለሰ ይወጋኛል። ጌታ ሆይ አንተ በዘመናት መካከል የምትመላለስ ትናንትና ዛሬም በእጅ ያስክ አምላክ ነህ። ወደ ኋላ ተመልሰ ያንን የተሰበረውን የልጅነት ሕይወቴን እንድትጎበኘው ለምንሃለሁ። ያኔ ሳለቅስ ማንም ባላየኝ ጊዜ፣ በብቸኝነት ስቃትት ማንም ባልደረሰልኝ ጊዜ አንተ ግን አብረኸኝ ነበርክ። ዛሬ ያንን ጨለማ ትዝታ በብርሃን እንድትተካው ማጸናሃለሁ። የልቤን ጓዳ የምታውቅ አምላክ ሆይ ይሄ መጥፎ ትዝታ በውስጤ ጥላቻን፣ ፍርሃትን፣ ጥርጣሬና ተስፋ መቁረጥን ዘርቶብኛል። አእምሮዬ በዚያ ክፉ ድርጊትና ንግግር ሲታወክ፣ ሰላሜን ሳጣ፣ እንቅልፍ በዓይኔ ሳይዞር ሲቀር አቤቱ እርዳኝ እልሃለሁ። የነፍሴን ቁስል የሚያጥበው ከጎኔ የፈሰሰው ቅዱሱ ደምህ ነውና እባክህ በዚያ መለኮታዊ ደምህ የልጅነት ቁስሌን እጠበው። ጌታ ሆይ ያለፈውን ነገር መለወጥ ባልችልም ያለፈው ነገር ዛሬንና ነገን እንዳያበላሽ የማድረግ ስልጣን ግን ያንተ ነው። ያንን ክፉ ትዝታ ከውስጤ ነቅለህ ጣልልኝ። በዚያ መከራ ምክንያት በራሴ ላይ ያሳደርኩትን የተሳሳተ አመለካከት፣ የጥፋተኝነት ስሜትና የውርደት ካባ ገፈህ ጣልልኝ። እኔ ያንተ ክቡር ፍጥረት ነኝ። በመስቀል ላይ የሞትክልኝ የፍቅርህ ውጤት ነኝ። ስለዚህ ክፉ ትዝታ ክብሬን እንዲቀማኝ አትፍቀድ። አቤቱ የሚያሳቅቀኝን ምስል፣ የሚረብሸኝን ድምፅ፣ ልቤን የሚያደማውን ትዝታ ሁሉ በቸርነት ደምስስልኝ። በልቤ ውስጥ ይቅርታን ዝራ። የበደሉኝን በልጅነቴ ያሳዘኑኝና ሕይወቴን ያጨለሙብኝን ሰዎች ይቅርል ዘንድ ኃይልን ስጠኝ። ይቅርታዬ ለእነርሱ ሳይሆን ለእኔ ነፃነት እንደሆነ አውቃለሁና ከትዝታው እስራት ፈታ ዘንድ የይቅርታን መንፈስ አፍስስብኝ። የአምላካችን እግዚአብሔር ጸጋ ሆይ ወደ እኔ ና። በልቤ ውስጥ ያለውን የጨለማ ክፍል አብረው። መንፈስ ቅዱስ ሆይ አንተ አጽናኝ ነህና ወደ እኔ ና። በውስጥ ያለውን የፍርሃት መንፈስ አስወግደ የሰላም መንፈስን አሳድርብኝ። ያመጥፎ ትዝታ በውስጥ የገነባውን የጥላቻ ግንብ አፍርሰው። የቆሰለች ነፍሴን እንደገና አድሳት። አቤቱ በቤተ መቅደስ ውስጥ እንዳለ ዕጣን ጸሎቴን ተቀበል። በልጅነት ያጣሁትን ደስታ ያጣሁትን ፍቅርና ጥበቃ አንተ ዛሬ ጥፋ አድርገህ ስጠኝ። ያለፈው አልፏል ነው አዲስ ሆኗል የሚለውን ቃልህ በሕይወቴ እውን አድርግልኝ። ከዛሬ ጀምሮ ያመጥፎ ትዝታ ሲመጣብኝ በአንተ ስም ድል ነሳው ዘንድ ጽናቱን ስጠኝ። አንተን በማሰብ ቃልህን በማንበብና በጸሎት በመጽናት ውስጣዊ ማንነቴን እንደገነባ እርዳኝ። ድንግል ሆይ ማርያም ሆይ አንቺ የሕሙማን ፈዋሽ ያዘኑትን መጽናኛ ነሽና በልጅነቴ በደረሰብኝ መከራ ለቆሰለች ነፍሴ ምልጃሽ አትለይኝ። እንደ እናት በምህረትሽ እቅፍ አድርጊኝ። ቅዱሳን መላእክት፣ ጻድቃንና ሰማዕት ሆይ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ስለ እኔ ለምኑልኝ። ከጨለማው ትዝታ ወደ ብርሃኑ ሕይወት፣ ከሕመሙ ወደ ፈውስ፣ ከጭንቀቱ ወደ ሰላም እሻገር ዘንድ በመንገዴ ሁሉ ረድኤታችሁ አይለኝ። አቤቱ ጌታ ሆይ ስምህን ለዘላለም አመሰግነዋለሁ። አንተ የሰበርከውን የምትጠግን፣ የረከሰውን የምታጸና፣ የሞተውን የምታነሳ ሕያው አምላክ ነህ። ዛሬም የእኔን የቆሰለ ማንነት ፈውሰ ለክብር ምስክር አድርገኝ። ሰላምህን በልቤ ውስጥ አኑርልኝ። መዝሙር 33 እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትመካለች፣ የውኆች ሰምተው ደስ ይላቸዋል። እግዚአብሔር ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም። በእርሱ የሚታመን ሰው ምስጉን ነው። ቅዱሳኑ ሁሉ እግዚአብሔርን ፍሩት፣ ለሚፈሩት እጥረት የለባቸውምና። ባለጠጎች ደህዩ ተራቡም፣ እግዚአብሔርን የሚፈልጉ ግን
ከበጎ ነገር ሁሉ አይጎድልም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ። መላስን ከክፉ ከልክል፣ ከንፈሮችህንም ከሽንገላ እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ናቸውና ጆሮቹም ወደ ጩኸታቸው። የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው፣ መታሰቢያቸውን ከምድር ያጠፋ ዘንድ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው ለተሰበረውም ያድናቸዋል። የጻድቃን መከራው ብዙ ነው፣ እግዚአብሔር ከሁሉም ያድነዋል። እግዚአብሔር የአጥንቶቹን ሁሉ ይጠብቃል፣ ከእነርሱም አንድም አይሰበርም። ክፉ ሰዎችን ክፋታቸው ይገድላቸዋል፣ ጻድቅን የሚጠሉ ግን ይበደላሉ። የእግዚአብሔር ባሪያዎችን ነፍስ ይቤዣል፣ በእርሱ የሚታመኑ ሁሉ አይበደሉም። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።